በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እምነት የሚል ነው። የመንፈስ ቅዱስን አጋዥነት በመተማመን የአምስተኛውን ቀን ትምህርታችንን እንጀምራለን። በቀጥታ እግዚአብሔር ምስጢሩን እንዲገልጽልን እየጸለይን ትምህርታችንን እንጀምራለን። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ስምህ የሚያጽናና፣ ስምህ የሚፈውስ፣ ስምህ ሕይወትን የሚሰጥ፣ ስምህ የሚያሻግር፣ ስምህ ጠላትን ድል የሚነሳ፣ ስምህ ለልጆች ሞገስ የሚሆን አንተ ታላቅ አምላክ፣ ክብር ለአንተ ይሁን። በእውነት ጌታ ሆይ እጅግ አድርገን እናመሰግንሃለን ስላዘጋጀህልን፣ ስለዚህ የቃል ገበታ ከይቅርታ የተነሳ በፊትህ ስለተቀበልከን፣ በልጅነት ማይረግም ስላከበርከን ጌታ ሆይ እናመሰግንሃለን። አሁንም ባሪያዎች በፊትህ ነን፣ ምሕረት በእኛ ላይ ትሆን። ከይቅርታ የተነሳ በጎነትህን አብዛልን። ጥበብንና እውቀትን ማስተዋልና ምክርን ለባሪያዎች ላክልን። ራስን መግዛትን መታገስንና በሁሉ መጽናትን ተስፋ ማድረግን ጨምርልን። ባዶነታችንን ዛሬ በቃልህ ገስጸው። ድካማችንን ዛሬ በቃልህ ከእኛ አርቀው። እንድናምንህ እርዳን። ልባችንን በአንተ ወደብነት ላይ እንድናሳርፈው ሸክማችንን ሁሉ አውርደን ደግሞ እፎይ እንድንልብህ እባክህ አግዘን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን። በሰው ልጆች ታሪክና በሰው ልጆች መንፈሳዊ ጉዞ የእግዚአብሔር ትልቅ ባርኮት፣ የእግዚአብሔር ትልቅ ቅጣት ምንድን ነው ስንል በሰው ልጆች መንፈሳዊና ታሪካዊ ጉዞ የእግዚአብሔር ትልቅ ባርኮት ድምፁን ማሰማቱ ነው። እግዚአብሔር ትልቅ ባርኮት ቃሉን መላኩ ነው። የወዳጃችሁን ድምፅ እየሰማችሁ የወዳጃችሁን ሕልውና አትጠራጠሩ። የእግዚአብሔር ድምፅ የእግዚአብሔር ሕልውና መግለጫ ማረጋገጫ ነው። እግዚአብሔር ከእኛ ጋር እንዳለ የምናረጋግጠው እግዚአብሔር ሲመክረን ሲያስተምረን ሲያጽናናን ሲገስጸን ሲዘልፈን ነው። በሰው ልጆች የታሪክና በሰው ልጆች የመንፈሳዊ ጉዞ ውስጥ ትልቁ ቅጣት ምንድን ነው ስንል እግዚአብሔር ዝም ሲል ነው። እግዚአብሔር ቃሉን ሲያርቅ ነው። እግዚአብሔር ድምፁን ሲያርቅ ነው። የእግዚአብሔር ቃል ከእንጀራ ይልቅ ያስፈልጋል። ሰዎች እንጀራ እያላቸው መጽናናት አጥተው ሞተዋል። ያለ ጊዜያቸው የእድሜያቸው አንጓ ተቆርጧል። ያለ ቦታው እንጀራ ሕልውናን ይራዳል እንጂ የሕልውና መሰረት አይደለም። እንጀራ ህልውናን ይራዳል እንጂ የህልውና መሰረት አይደለም። የህልውና መሰረት የእግዚአብሔር ቃል ነው። ወገኖቼ፣ የጠገበ ሆድ የሞተ መንፈስን መሸከም አይችልም። ሕያው መንፈስ ግን ሙት አካልን መሸከም ይችላል። ስለዚህ የእግዚአብሔርን በረከት በዚህ ማለዳ እየተከፋፈልን ያለ ነው። የእግዚአብሔር ትልቅ ባርኮቱ ድምፁን ማሰማቱ ነው። ድምፁን ማሰማቱ ነው።
በተደጋጋሚ እንደምንናገረው እግዚአብሔር ዝም ከሚለን በቁጣው እንኳን ቢናገረን ይሻላል። እግዚአብሔር ዝምታ ከባድ ነው። እግዚአብሔር ዝምታ አይለመድም። እግዚአብሔር መናገሩ ጥቅሙ ምንድን ነው? እግዚአብሔር ሲናገር እናውቃለን። እግዚአብሔር ሲናገር ፈቃዱን እንለያለን። እግዚአብሔር ሲናገር እንጽናናለን። እግዚአብሔር ሲናገር እንበረታለን። እግዚአብሔር ሲናገር እናድጋለን። እግዚአብሔር ሲናገር ፍቅር ይሞላብናል። እግዚአብሔር ሲናገር ሁሉ ያለን ይመስለናል። መናገሩ ተድላችን፣ መገሰጹ ብርሃናችን ነው። ይህንን በረከት ስለሰጠን እግዚአብሔር ይመስገን። ወገኖቼ በየዕለቱ ከማናመሰግንባቸው ርዕሶች አንዱ እግዚአብሔር ቃሉን ስለሰጠን በየዕለቱ የማናመሰግንበት ሌላው ርዕስ ደግሞ እግዚአብሔር የሚወዱን ስለሰጠን። እነዚህ የየዕለት ምስጋናዎች ናቸው፣ ግን በየዕለቱ የሚረሱ ናቸው። እነዚህ የየዕለት ምስጋናዎች ናቸው፣ በየዕለቱ ግን ምን የሚሉ ናቸው? የሚረሱ ናቸው፣ የሚረሱ ናቸው። ባለፈው ሳምንት የእምነትን ሕይወት መነጋገር ጀምረን ነበር። የእምነት ሕይወቱ ምንድን ነው? ምንድን ነው እምነት የምንለው ነገር? የአደባባይ ትምህርት እምነት የምንለው ነገር ተሰርቶ የተቀመጠ የጠረጴዛ ምርምር አይደለም። እምነት ሕይወት ነው። እምነት ሕይወት ነው። እምነት ኑሮ ነው። ብዙ ስለ እምነት ከምንማር ጥቂት እምነትን ብንለማመድ እምነት ይገባናል። ብዙ ስለ እምነት ከምንማር ጥቂት እምነትን ብንለማመድ እምነት ይገባናል። ልብ አድርጉ፣ ትልልቅ ፋብሪካዎችን የሚያንቀሳቅሰው ምንድን ነው? ኃይል ነው። ያው ኃይል ደግሞ ብርሃን ይሰጠናል። በኃይል ውስጥ እንቅስቃሴ አለ። በኃይል ውስጥ ብርሃን አለ። መንፈሳዊውን ኃይል፣ አንቀሳቃሹን ኃይል የምናገኘው በእምነት ነው። መንፈሳዊውን ብርሃን የምናገኘው በእምነት ነው። ሁላችንም የራሳችን ስልክ ቁጥር አለን። የግላችን ፖስታ ሳጥን ቁጥር አለን። የግላችን ኢሜል አድሬስ አለን። የግላችን የቤት ቁጥር አለን። እኛ የምንገኝበት የእግዚአብሔር የቤት ቁጥሩ ምንድን ነው? ስንት ነው? የእግዚአብሔር ኢሜል አድሬሱ ስንት ነው? የእግዚአብሔር ፖስታ ሳጥኑ ስንት ነው? እግዚአብሔር የሚገኝበት አድራሻው እምነት ነው። እምነት ነው። ልብ አድርጉ፣ ልብ አድርጉ። ሰዎች እኛን ለማግኘት ከስልክ ቁጥራችን የመጨረሻውን አንዱን ከገደፉ አያገኙንም። ከእግዚአብሔር ቃል ከእግዚአብሔር ፈቃድ አንዱን ስንገድፍ እግዚአብሔር ነው የምናውቀው። ስለዚህ እግዚአብሔር የሚገኘው አድራሻው በእምነት ነው፣ በእምነት ነው። የእግዚአብሔር ሙሉ አድራሻው ምንድን ነው? የእግዚአብሔር ሙሉ አድራሻው እምነትና ቅድስና ነው። እሱ የሚገኝበት እምነት እኛ በእሱ ዘንድ ያለን ስፍራ ነው። ቅድስና ደግሞ እግዚአብሔር በእኛ ዘንድ ያለው ስፍራ ነው። እምነት እግዚአብሔር ለእኛ የለቀቀልን ቦታ ነው። ቅድስና እኛ ለእግዚአብሔር የምንለቅለት ቦታ ነው። እግዚአብሔር ይመስገን። ተፈጥሮ እኮ ነው ወገኖቼ ያከበራችሁን ማክበር፣ ተፈጥሮ ነው የጋበዛችሁን መጋበዝ፣ ተፈጥሮ ነው የወደዳችሁን መውደድ። ስፍራ ለሰጠን ስፍራን መልቀቅ የተፈጥሮም ግዴታ ነው ወገኖቼ። እግዚአብሔርን ለመከተል የቃሉ ድጋፍ ብቻ አይደለም፣ አረ ይሉኝታም ያስፈልጋል። ይሉኝታም ይረዳል። ማፈር ከጀመረን እግዚአብሔርን ማምለክ እንጀምራለን። ይህን ሁሉ አድርጎልን በነፃ ጠብቆን ፖስት ካርድ ለሰጡን ትልቅ አክብሮት አለን። ተገቢ ነው። ይህንን ካደረግን እግዚአብሔር ይባርከን። በእውነት
ورق لسطن سوش تلك سفراني علن أكبروت علن هيوت لسطن سجيتا وقالوا شيء هيوت لسطن ساملاك أو يكزياب هير مجنياو يكزياب هير قطرو يكزياب هير أدراشاو أمناتناو بزمنات هلو ثلال لك جزاته كان سوال يمنت جزات جنا أنسو أمنت جزاته نيزرقاو بمي أمنت لبوستنا ونا بزمنات يمي كبلات شواتو عندان داستا ساسا وش ودكوال يمي أمن بيتا فاقن مي تامنو جيتا يودكم يمن نامنو جيتا استا ساسا وادل يا إمروش أمكِ يا مرمروت إيه هذا اللهم براسو هلونا يمينور لين يهلونا مكنياتي هونن بزونا غرور شارك ماون بزونا غرور ديدادر قولي هوني كلالو سلك زيابير قل لمن ناقر زاريم بدي كامات تونس برتات الله زاريم بدي دانتات تونس أندبت الله أمنتات تونس تلك على الرجو ين يا ما من هذا اللهم يمي تامنو تلك مهونو أمنتاتشن تلك أدرك وينيا ما من أي دلل يمي تامل وتلك ما هو نو إنن دمباري لله وتلك إنك بأونت لما تركبك أو نجزي برنا مسجنا ولا إنن دمبر يثمت إلي اللون تلك إنك مشيت إلي اللون تلك إنك جيزي النابوتا ما يسفر لتن مشيت إلي اللون تلك إنك لما سمعت كبك أشوبونة تبارك أشوناك ياكين سامراويت سيتاستا وصال لأشو يتاكين يسوس كريستوس ترى لك مستيراتي ينقر ولا قلة سوشنو إن يونا نسو أسكمت أن سن الناقر تللك أنا سن الناقر إن ما بقوبا إن برنجي لبسوس من أونجي لالو جيت أغين داقم لدتن لاندني كوديموس يوم بلليت ها؟ من فساؤون عملكوا يا حدس كيران عملكوا لسام راوي تواسيت يوم بكثر مساماري برها يتنقروا ترى لك مستيروش بقوبة اللي يتنقروا لقل سبوش يتنقروا عند سوس التاقة لقلون دان سباتشو عدر عشو وقلونجي دان سباتشو دان سباتشو انان تاكو عندنا عشو تاري عندنا عشو غهنم بتقروس ها تكبروا ما يلا عندنا يبلغ سلم التسوق كله عند سو عند الله عند سو بزونه زاوير المسكن لما انت نوتشين سيد من الناس هذا جيتها وده سواك الربا لأن قرأت فلقة برنا متزقاو لأن قرأت برنا متزقاو بوقت يميك بابا تشور سيايو قرقوادوها نو سلاتك قرقوادوها تنستا وديت وده هيوتوها نميلوت ጌታ ርእስ ያውቃል ጌታ መነሻ ነጥብ ይፈልጋል መንገዶች ሁሉ ወደ ሮም ያመራሉ እንደሚባል ሁሉ ርእሶች ሁሉ ወደ ክርስቶስ ልንወስዳቸው እንችላለን በጉድጓዱ አተነሱና ወደ ህይወት ዋል ያደረሳት ነው አሳው ውሃ ተጭኛላት እሱ የጠማው የጉድጓዱ ውሃ አይደለም የሷ መልካምነት ነው በመስቀል ላይም ተጠማሁ ብሏል ባመጡለት ጊዜ ግን አልጠጣው መልካምነታችሁን ተጠማው ማለት ነው የጠማው የሰው ቅንነት ነው የጠማው የሰው ፍቅር ነው የጠማው የሰው ቸርነት ነው የጠማው የሰው ማስተዋል ነው ዋጠጭኛላት እንዳልጠጣ እናውቃለን ዝቀለን ስናነበውም የለም ከዛ አየችውና አንተ አይሁዳዊ ስትሆን እንዴት ከኔ ውሃ ተለምናለህ አለችው የዘረኝነት ጥያቄ አነሳች ከዛ ነገራት ደሞ ዋጠጭኝ ምልሽ ማን መሆንን ብታቂ ህይወቱን ውሃ ተለምኙ ነበር እርሱ የሚሰጥሽ ነበር ያ ህይወት ዋር እግዚአብሔር ስጥቷል ማለት አልገባትም አሁንም እርሱ ለማስ አንተ ይሄንን ጉድጓድ ከቆፈረው ካባታችን ከያዕቆብ ተበልጣለ የታመለሰለት አሁንም ህይወት ዋር እኔ መስሎ ወለ ጌታ ልብ አድርጉ ይቺ ሴት እግዚአብሔር ስለ እግዚአብሔር ሲነግራት ምንም አልገባትም ስለ ራስዋ ሲነግራት ግን አለች እን አለች አምስት ባሎች ነበሩሽ አይደለ ሲላት አሁን ለመስማት ነው ነቃ አለች
ወገኖቼ ብዙ ጊዜ የምናከብራቸው ስብከቶች ስለ እኛ የሚነገሩ ጓዳችንን የሚፈታትሹ ችግራችንን እንትን የሚያብራሩ ነው። ስለ እግዚአብሔር ሲነገረን ብዙ ደስተኞች አይደለን። የእኛማ እኛን እናውቀዋለን። የእኛማ እኛን ያደከመን ነው። እግዚአብሔር ስለ ራሱ ይንገረን። ስለ እግዚአብሔር ትልቅነት ስለ አሰራሩ ድንቅነት በዘመናት ሁሉ ውስጥ ስላልዛለው ክንድ በዘመናት ውስጥ ስላልነጠፈው እጅ በዘመናት ውስጥ ስላልቀዘቀዘው ስለዚያ ፍቅር እግዚአብሔር በእውነት ስለዚያ ይንገረን። ምን እያልን ያለ ነው? ስለ ራሱ ስለ እግዚአብሔር መናገር፣ ስለ ራሱ ስለ እግዚአብሔር መስማት በእውነት መባረክ ነው እያልን ያለ ነው። አዎ የእምነት ህይወት ምንድን ነው? ባለፈው ጊዜ አይተናል። የእምነት ህይወት ምንድን ነው? የእምነት ህይወት አምልኮ የሞላበት መደነቅ የሞላበት ነው። ሀልን የእምነት ህይወት ለእግዚአብሔር ፈቃድ ክብር የሚሰጥ ነው። ምን ማድረግ ይችላለሁ? እንግዲህ ያለው ይሁን ማለት አይደለም። ፈቃድ ክቡር ነው፣ ተቀብዬ እጅ ነስቻለሁ። የእምነት ህይወት ስለሚችለውና ስለማይችለው ጉዳይ የሚጸልይ ነው። የእምነት ህይወት ጭንቀትና ፍርሃትን ድል የሚነሳ ነው። የእምነት ህይወት ተስፋ የሞላበት ነው። አምስተኛው ዛሬ እሱን አይተን በቀጥታ እናልፋለን። የእምነት ህይወት ተስፋ የሞላበት ነው። ተስፋ ምንድን ነው? ተስፋ ነገን በእግዚአብሔር ማየት ነው። ያለ ተስፋ አምላክ ተስፋ ማድረግ አይቻልም። እግዚአብሔር የተስፋ አምላክ ነው። እግዚአብሔር በፍቅሩ ተስፋን ይሰጣል፣ በታማኝነቱ ተስፋን ይፈጽማል። ስለዚህ የተስፋ መነሻ የእግዚአብሔር ፍቅር፣ የተስፋ መድረሻ የእግዚአብሔር ታማኝነት ነው። እግዚአብሔር በራሱ ተነሳሽነት ነው ተስፋን የሚሰጠው። ባህሪው ስለሆነ ስለዚህ ሊፈጽመውም አይቸገርም። እኛ አንዳንድ ጊዜ የምንሰማውን የምናየውን መቋቋም ያቅተንና ተስፋ እንሰጣለን። ከዛ በኋላ ደግሞ ይሄን አፌን ምን ላድርገው እንላለን፣ ወይም በልባችን እንጸጸታለን፣ እንቆጫለን። እግዚአብሔር ግን አይቆጭም። ለምንድን የማይቆጨው? ልጁን ሰጥቶናል። የእጁን ሊሰጠን እግዚአብሔር አይቆጭም። ልጁን የሰጠ በእጁ አይታማም። እግዚአብሔር የተስፋ አምላክ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የእግዚአብሔርን ተስፋ እርግጠኛነት ለሰዎች ለማስተማር ነው። እግዚአብሔር በቃሉ የሚገኝ አምላክ መሆኑን የጌታችን መምጣት ያሳየናል። የእምነት ሕይወት ሁል ጊዜ ተስፋ የሞላበት ነው። መጽሐፍ ቅዱሳችን በአብዛኛው ተስፋን የሰነቀ ነው። የእግዚአብሔርን ቃል ስታነቡ ተስፋ ነው የሚሰማችሁ። ነገን በብሩህነት የምታዩበት መነጽር ተስፋ ነው። በሌላችሁ ነገር ለመደሰት የምትፈልጉ ከሆነ ተስፋ ማድረግ አለባችሁ። ተስፋ ስታደርጉ ሁለቴ ደስ ይላችኋል። አንደኛ ተስፋን ስትቀበሉ፣ ሁለተኛ ተስፋ ሲፈጸምላችሁ። ተስፋ ያለው ሁለት ጊዜ የሚደሰት ነው። ሕይወታችንን ስናየው በብዙ ነገር ዝለናል። የተስፋችን ሁኔታ ቢመረመር ብዙ አይደለም። መኖር ስላለብን ብቻ የምንኖር፣ በግድ የምንራመድ፣ መብላት ስላለብን የምንበላ፣ በግድ የምንጎርስ። ወገኖቼ ዛሬ የዓለማችን ቁጥር አንድ ባለጠጋ አንድ ቀን እንዲጨመርልህ ከፈለግ ያለህን ንብረት ሁሉ ክፈል ቢባል እምቢ ይላል ይላል እንዴ? ትጠራጠሩ ይሆን ይላል አይልም? ስለዚህ አንድ ቀን በቢሊዮን የማትገኝ ነች፣ በቢሊዮን ገንዘብ የማትገኝ ነች። ይሄ ውድ ሀብት ለከንቱ ተሰጣችሁ እንዴ? አይደለም ወገኖቼ። እናንተ የመኖር ዓላማ ጠፍቷችሁ ሊሆን ይችላል። እግዚአብሔር ግን ያለ ዓላማ አይደለም የሚያኖራችሁ።
የተስፋችን ብዙ እንቅፋቶች አሉ። የተስፋችን እንቅፋት ምንድነው ስንል ቃሉን ትተን ሌሎች ነገሮችን መስማት ነው። ይሄ ተስፋችን ይበላዋል። ይልቁንም ወገኖቼ ከማያምኑ ሰዎች ጋር የምናሳልፋቸው እያንዳንዱ ደቂቃዎች ጥንቃቄ የሚያስፈልጉ ናቸው። ተስፋችንን ተነጥቀን የምንመለሰው ተስፋችን በነፋስ ፊት የተለኮሰ ሻማ ነው። በጣም ጥንቃቄ ይፈልጋል። አንዳንድ ጊዜ ባለማስተዋልም የምንናገራቸው ነገሮች አሉ። ተስፋ አስቆራጭ ዘመን ነው የምንለው አይደለም? ዘመኑ ብቻ እኮ አይደለም፣ ማንነታችንንም ስናየው ተስፋ ሊያስቆርጥ ይችላል። የተስፋ ግን መሰረቱ እግዚአብሔር ነው። ዘመንም አይደለም፣ የእኛ ጥሩነትም አይደለም። የተስፋ መሰረት እግዚአብሔር ነው። እንደውም ተስፋ የሚባለው በጨለማ ውስጥ የሚታየን ብርሃን እንጂ በብርሃን ውስጥ የሚታየን ብርሃን አይደለም። ተስፋ የሚባለው በጨለማ ውስጥ የሚታየን ብርሃን እንጂ በብርሃን ውስጥ የሚታየን ብርሃን አይደለም። ስለዚህ ከየትኛውም ዘመን ይልቅ በዚህ ዘመን ተስፋ ማድረግ አለብን። ይሄንን ክፉነት እግዚአብሔር ሊለውጠው ይችላል። ይሄን መራራ እግዚአብሔር ሊያጣፍጠው ይችላል። ይሄንን ዝርክርክ እግዚአብሔር ሊያስተካክለው ይችላል። ይሄንን የሰው ውድቀት እግዚአብሔር ትንሣኤ ሊሰጠው ይችላል። የለበሰ ሰው ልብሱን ተስፋ አያደርግም፣ የተራቆተ ግን መልበስን ተስፋ ያደርጋል። ስለዚህ የራቁትነት ዘመን ከሆነ ነጩን ሸማ ተስፋ እናደርጋለን፣ የእግዚአብሔርን የጽድቅ ልብስ ተስፋ እናደርጋለን። ስለዚህ ወገኖቼ የብርሃን ዋጋው ያለው በጨለማ ውስጥ ነው እንጂ በፀሐይ ውስጥ አይደለም። የአምፖል ዋጋ ያለው በጨለማ ውስጥ እንጂ በፀሐይ ውስጥ አይደለም። የተስፋ ዋጋ ያለው በጨለማው ዘመን ነው። የተስፋ ዋጋ ያለው በክፉ ዘመን ነው። ወገኖቼ ተስፋችሁን እንዳታስነኩ ተጠንቀቁ። ሰይጣን ያለ መልእክተኛ በቀጥታ ራሱ መጥቶ የሚዋጋው ተስፋችንን ነው። ለምን እንደምንኖር ግራ የሚገባን ጊዜ ብዙ ጊዜ ነው ያለው። ለምን እንደምንኖር ግራ የሚገባን ጊዜ ብዙ ነው። የምንኖረው ግን ለእግዚአብሔር ክብር ነው። የምንኖረው መኖር ስለፈለግን አይደለም፣ የመኖር ፈቃድ ስለተሰጠን ነው። መኖር እየፈለጉ ብዙዎች አልፈዋል ወገኖቼ፣ ብዙዎች አልፈዋል። ምንም አልፈልግም፣ አንድ ወዳጅ ያለኝ ነው። ምንም አልፈልግም፣ ከዚህ በሽታ የተነስቼ ለአንድ ወር ቆሜ ልሙት፣ ጸልይልኝ ያለኝን ሰው አስታውሳለሁ። ወገኖቼ አንድ ወርን አላገኝም። እኛ በዓመት እየቀለድን ያለ ነው፣ በዘመናት እየቀለድን ያለ ነው። ደሞ ነጋ እያለን እግዚአብሔር ይቅር ይበለን። ወገኖቼ በጣም ከባድ ነገር ነው፣ በጣም ከባድ ነገር። ደሞ ነጋ ያው ነው፣ ይመሻል፣ ይነጋል። ያው የማይሆንበት ጊዜ አለ። የተያዘብን ቀን ይገባናል። ስለ ፀሐዩም እግዚአብሔር ይመስገን፣ ስለ ዝናቡም እግዚአብሔር ይመስገን። ፀሐዩ ሲያማረረን ክረምቱ እንላለን፣ ክረምቱ ደግሞ ሲለን ደግሞ በጋው እንላለን። የትኛው ይሻለናል ወገኖች? ተስፋ የሞላበት ህይወት ያስፈልገናል። ተስፋችሁን ተንከባከቡት። በየቀኑ ተስፋ አድርጉ። ሰው የሞተው ነፍሱና ስጋው የተለዩ ቀን አይደለም ወገኖቼ፣ ተስፋ የተለየው ቀን ነው። ተስፋ የተለየው ቀን ነው። ብዙ ሰዎች በእውነት የምናውቃቸው ብዙ ሰዎች፣ ብዙ ወገኖች ጤነኛ ናቸው፣ ቆመው ይሄዳሉ፣ ጉልበት አላቸው። በድንገት አለፍ ሲሉ ሐኪም ቤት ገብተው ይመረመራሉ። ሊሰሙት የማይፈልጉትን በሽታ ይሰማሉ፣ ይሞታሉ ወዲያው። የገደላቸው በሽታው አይደለም፣ የገደላቸው የተስፋቸው መሰረቅ ነው። የማይድኑ በሽታዎች በተስፋ ይድናሉ። የማይድኑ በሽታዎች በተስፋ ይድናሉ። የብዙዎቻችን የልብ ስብራት፣ የብዙዎቻችን ሐዘን እግዚአብሔር የሞተ ነው የሚያስመስለው።
የብዙዎቻችን ሐዘን የብዙዎቻችን የልብ ስብራት የብዙዎቻችን እንጉርጉሮ የብዙዎቻችን መሰላቸት እግዚአብሔር የሞተ ነው የሚያስመስለው ወገኖቼ እኔ እኮ የሚገርመኝ ይላሉ አጠገባችን ያሉት የወዳጅ ተቃዋሚዎቻችን ሰው ምንም ሳይኖር ተስፋ ያደርጋል ይላሉ አዎ ምንም ሳይኖር እኮ ተስፋ ማድረግ የሚያየውንማ ማን ተስፋ ያደርጋል ነው የሚለው ቃሉ እኮ የማናየውን ነው ተስፋ የምናደርገው የሌለን ነው ተስፋ የምናደርገው ወገኖቼ ጭቁንነት እንዳይሰማችሁ ሰይጣን የሚያውጅብን ስለሆነ ነው እኛ በጌታ የጌታ የሆነ ሁሉ ያለን አሜን እግዚአብሔር ይመስገን አዎ ኩራቱ እንኳን ይበቃም እንዴ ይበቃል እኮ ይበቃል የተልቅ ባለ ስልጣን ዘመዶች እኮ አንድ ቀን ታይተው አቁ ኩራቱ በቃ ይበላል የሚኖርት ኩራቱ የኛ ጌታ ከነሱ አቆራም እንዴ አሜን ያቆራል እኮ ወገኖቼ ያቆራል እነሱ ተሰባሪዎች ሰው ናቸው ደካ ይደክማሉ ስትልቁ ጌታ ኩራቱ ይበቃና እኔ ሰው እንኳን እኔ ሰው ይሆንኩት ፍረድ ብባል የተደረገላችሁ ይበቃችኋል ነው ምለው የሚደረግላችሁ ቢሆንም ባይሆንም ችግር የለው የተደረገው በቂ ነው ያገኘነው በቂ ነው በተስፋ ደስ ይበላችሁ የእግዚአብሔር ቃል ነው የእግዚአብሔር አዋጅ ነው በተስፋ ደስ ይበላችሁ የእምነት ህይወት ይሁን ወገኖቼ የእምነት ህይወት ይሁን እምነት የማናየው ነገር እንዳየን አድርገን እርግጠኛ መሆን ነው እኔ የምጠራጠረው የማየው ነው የምጠራጠረው ብዙ ጊዜ ጨበጥኩት ነው የጨበጥ ነው ይተናል እውኑ ህልም ይሆናል እምነት ግን እየጎላ ይመጣል እየጎላ ይመጣል እግዚአብሔር ይመስገን በሚታየው በማይታየው ዓለም ለመኖር ሞተሩ እምነት ነው ወገኖቼ በእምነት ጌታን ካገኛችሁ ምን ቀረባችሁ በእምነት ጌታን ካገኛችሁ ምን ቀረባችሁ ጌታን ያገኘው ሁሉ አለው ሁሉ አለው ወገኖቼ ሁሉ አለው ስለዚህ ተስፋ የቀብድ ምስጋና ነው በሽተኛው ጌታ ሆይ ስለፈውሰ አመሰግናለሁ የሚልበት እኮ ነው ግራ የተጋባው ጌታ ሆይ ለኔ ስላዘጋጀልኝ የሰላም ድግስ አከብራለሁ የተጨነቀው ስላዘጋጀልኝ መልካም መስክ ከፍ ከፍ አደርጋለሁ ወገኖቼ እንደ ጨለመ ይቀር ዘንድ እንኳን እግዚአብሔር የተፈጠረው መዋቅሩ ማይፈቅደው እንደ ጨለመ ይቀር ዘንድ እንኳን እግዚአብሔር የተፈጠረው መዋቅሩ ማይፈቅደው ከሌሊት በኋላ ቀን ይመጣል ከውድቅት ሌሊት በኋላ ቀትር ይመጣል አው የእምነት ህይወት ተስፋ የሞላበት ነው የሞላበት ነው በቀጥታ እስቲ እንሂድ አሁንም ለእምነት የሚረዳን ነገር ምንድነው ሱሱን ያያየን ለፍ ለእምነት የሚረዳን ምንድነው ለእምነት የሚረዳን የመጀመሪያው የቃሉ ሙላት ነው የቃሉ ምንድነው ሙላት ነው የቃሉ ሙላት ምን ማለታችን ነው የተሟላ የቃሉ ዕውቀት ማለታችን ነው በቃሉ ጥም ያለ በቃሉ የተትረፈረፈ ልብ አድርጉ ቃሉ ያለ መንፈስ ቅዱስ አይሰራም መንፈስ ቅዱስ ያለ ቃሉ አይናገርም ቃሉ ያለ መንፈስ ቅዱስ አይሰራም መንፈስ ቅዱስ ደግሞ ያለ ቃሉ አይናገርም መንፈስ ቅዱስ አዲስ ቃል ሊነግረን አይደለም ወደ ህይወታችን የሚመጣው ኢየሱስ የነገረን ሊያስታውሰን ነው ያሳስባችኋል ነው የተባለው የእውነት መንፈስ በመጣ ጊዜ እኔ የነገርኳችሁን ቃል ያሳስባችኋል ስለዚህ መንፈስ ቅዱስ ላለንበት ሁኔታ ትክክለኛ የሆነ የቃል መልስ እንዲሰጠን የቃሉን ሙላት ያስፈልገናል
يكالو مولات كليلن اغزابير بمولات اينغرن مالت يكالو مولات كليلن اغزابير بمولات اينغرن مالت اغزابير لالاچوبت هنيتا بقي ملس اندي ساتاچو قالون بمولات يسفلقال برومي 10 قطر 17 لاي امنت كمسمات نو مسمات በእግዚአብሔር ቃል ነው ይላል። ልብ አድርጉ የምንሰማው ሁሉ እምነትን አያመጣም እንደውም እምነትን የሚነድ ሁሉ አለ። የእግዚአብሔርን ቃል መስማት ነው እምነትን የሚያመጣው። እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል የእምነት አዋላጅ ነው። የእግዚአብሔር ቃል የእምነት አዋላጅ ነው። ቃሉ ለማመን ይረዳል። ቃሉ ለመኖር ይረዳል። መቼም የነፍስ ጉዞ ብርቱ ነው። የሥጋውም እንኳን ብርቱ ነው አይደለም? እንኳን የነፍስ ጉዞ ብርቱ ነው። ታዲያ እግዚአብሔር እኛን አደራ የሰጠን እስከ ሰማይ ለመድረስ ለማን ይሁን? ለቃሉ ነው። ልብ አድርጉ። ቃሉን ትጠብቁታላችሁ፣ ቃሉ ደግሞ ይጠብቃችኋል። በዓለም ፊት ቃሉን ተመሰክራላችሁ፣ ቃሉ ደግሞ በኢየሱስ ፊት ይመሰክራላችኋል። የቃሉ ሙላት ለእምነት በጣም ይረዳናል። ሁለተኛውስ የቅዱሳንን ተጋድሎ መስማት። የቅዱሳንን ተጋድሎ መስማት መጽሐፍ ቅዱሳችንን ስናየው የብዙ ቅዱሳን የእምነት ተጋድሎ ያለበት ነው። ይልቁንም ዕብራውያን 11 ስትመለከቱ የእምነት አርበኞች ታሪክ ነው። የእምነት አርበኞች ታሪክ በሰሜን ግንባር የተዋደቁ፣ በምስራቅ ግንባር የተዋደቁ፣ በምዕራብ ግንባር የተዋደቁ፣ በምስራቅ ግንባር የተዋደቁ፣ በደቡብ ግንባር የተዋደቁ የእምነት አርበኞች ታሪክ ያለበት ነው። እነኚህ የእምነት አርበኞች በመጀመሪያ የታገሉት ከማን ጋር ነው ስንል ካለማመን ጋር ነው። እዚህ የእምነት አርበኞች በመጀመሪያ የተጋደሉት ከማን ጋር ነው ስንል ከማን ጋር ነው? ካለማመን ጋር ነው። የቅዱሳንን የእምነታቸውን የተጋድሏቸውን ነገር መስማት ማንበብ ለእምነት በጣም ይረዳል ወገኖች፣ በጣም ይረዳል። ያለንን ጊዜ እየሳሳን ነው እንጂ ዕብራውያን 11 ላይ ብዙ ነገሮች ናቸው ያሉት። ስለ አቤል ይናገራል፣ ስለ ሄኖክ ይናገራል፣ ስለ ኖህ ይናገራል፣ ስለ አብርሃም ይናገራል፣ ስለ ሳራ ይናገራል። በመጨረሻ ይለውና ስለነገሌ እንዳንተርክ ጊዜ ያጥርብናል ይላል። ልብ አድርጉ። ጊዜ የሚያጥርብን ከሆነ እነዚህ ሁሉ ምስክሮች የእግዚአብሔር ሕይወት እንደሚኖር ያብራሩልናል። እኛ ቋንቋችን ምንድን ነው? ሁልጊዜ መንፈሳዊ ሕይወት ከባድ ነው ምንለው? መንፈሳዊ ህይወት ከባድ ነው የምንለው። መንፈሳዊ ህይወት ከባድ አለመሆኑን እነዚህ ቅዱሳን ህይወታቸው ያረጋግጥልናል። ልብ አድርጉ። እግዚአብሔር ድካማችንን ያውቀዋል። ድካማችንን የሚያውቀው አምላክ ነው። ትእዛዝ የሰጠን የሚያውቀን እግዚአብሔር ነው። ኑሩ ብሎ ክርስትናን ወይም እምነትን የሰጠን። ስለዚህ አልችልም የምንልበት ህይወት አይደለም። ከባድ ነው የምንልበት ህይወት አይደለም። የዓለም ኑሯችን ሰይጣን በእኛ ውስጥ የኖረው ኑሮ ነው። የክርስትና ኑሯችን ደግሞ እግዚአብሔር በእኛ ውስጥ የሚኖረው ኑሮ ነው። የምናገረው ግልጽ ነው? የገባችሁ ነው? የዓለም ኑሯችን ሰይጣን በእኛ ውስጥ የኖረው ኑሮ ነው። ምን እያደረግኩ ነበርኩ ብለናል። የምናደርገው እንኳን አናቅም ነበረ። የዓለም ኑሯችን ሰይጣን በእኛ ውስጥ የኖረው ኑሮ ነው። የክርስትና ኑሯችን እግዚአብሔር በእኛ ውስጥ የሚኖረው ኑሮ ነው። ሰይጣን ለማሳት ብቁ መሆኑን ያመናችሁ፣ እግዚአብሔር ለመርዳት ብቁ አለ መሆኑን የምታምኑ ከሆነ ከባድ ነገር ነው። እምነት የምንለውም ነገር እግዚአብሔርን ብቻ ጉልበተኛ ማድረግ ነው። እግዚአብሔርን ብቻ ትልቅ አድርጎ ማየት ነው። ደጋግመን እንደተናገርነው ዘመኑ ባይገባን ክርስቶስ ከገባን ይሻላል፣ ይበቃናል።
يبقى على لوجنوتش. سيستم هو أيجابا، جيتا كعبا يبقى على. إدلا، يبقى على. ياللو سيثسر آتو بايجابا، إخزيابير كعبا بكينو. يعني تلقو ساينس أشين يكرسوس مسكال. تلقو سنو. زمن ما يشرو. جزي ما الفبت سلطاني يجيت هافكرنو. هاو يقدسان انت غارلو مسمات وغنوش امنت انت انكار رايدر غار ليلة سوستنجو لمنت ميردان كاكالو كدسان تغارلو كتلو لمنت ميردان سوستنجو نگر مسكرنتو چه ما دامت تبشتا ايدانو كاگان انتو قرآن جنت نسا يوتو بغزيابي هربيت راسات چون اندیت انداغنو يمي تارو كزاو وچن የነሱ ምስክርነቶች መስማት እምነትን ያዳብራል እምነትን ያዳብራል ብዙዎቻችን በህይወታችን እግዚአብሔር ያደረገውን ነገር ለመናገር ድብቆሽ ነን ልብ አድርጉ ለምስክርነት መድረክ አይመቻችም ባለንበት ቦታ ሁሉ እግዚአብሔርን ታላቅነት በእኛ ያደረገውን ማዳን መመስከር እንችላለን ምስክርነቶች በእምነት ይገነባሉ ምስክርነቶች እምነትን ከፍ ያደርጋሉ ወገኖቼ በእያንዳንዳችን ህይወት ላይ እግዚአብሔር የሰራው ነገር ድንቅ ነው ድንቅ ነው ጊዜ ካላችሁ ጻፉት ጊዜ ባይኖራችሁም ግን ተርኩት ለነፍሳችሁ ያደረገላት ምን ሰማይ ያለ እንዴ ካምናው የዘንድሮ ምርት ከፍ ስላለ ገበሬዎች ምስክርነት እኮ ይሰጣሉ ለኤክስቴንሽን መርሃ ግብሩ ለነፍሳችን ያደረገውስ ለነፍሳችን ያደረገውስ እነዚህ ምስክርነቶች የሚሰጡት ለምን ይመስላችኋል ለማበረታቻ እኮ ነው አይደል የነፍስ ምስክርነትም ለነፍሶች ማበረታቻ ይጠቅማል አዎ የህታችንን የወንድማችንን ምስክርነት سنሰማ የወጡትን ተራራ የወረዱትን ሸለቆ سنሰማ ከዛ በኋላ እንደቀላላናያቸው እግዚአብሔር ውድ ዋጋ እንደከፈለባቸው ይገባናል ለካ የተለፋባቸው ናቸው ለካ እግዚአብሔር ብዙ ዋጋ ያፈሰሰባቸው ናቸው ብቻ ምስክርነት እምነትን ያሳድጋል አራተኛው ስለ እምነት መጸለይ ስለ እምነት መጸለይ ምን ማለት ነው ጌታ ሆይ እንዳምን እርዳኝ ብሎ ታፍራላችሁ እንዴ በትክክል እኮ ስናየው ብዙ ነገር አናምንም የነፍሱን ጉዳይ አምነናል ቢሆንም ባይሆንም ብለን ነው ለስጋው ደግሞ እንፈራለን ወገኖች እንጨነቃለን እንደነግጣለን ከኔ ጀምሮ ስለዚህ ብርሃት ነው የምንፈልገው ቀዳዳ ነው የምንፈልገው አንዳንድ ጊዜ እንደውም ጥሩ ምክር ከተንኮለኛ ይገኛል ይላል ተንኮለኛው ጭምር ምን ፈልገው እኮ መውጫውን እንዲያሳዩ እንዳምን እርዳኝ ማለት ያስፈልጋል እንደዚህ ብሎ ይጸልይ ሰው አለ በመጽሐፍ ቅዱስ ላይ በማርቆስ ወንጌል በምዕራፍ 9 ቁጥር 17 ጀምሮ ምን ይላል ከህዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ እንዴ በሽተኛ የሚወሰደው ወደ ሐኪም አይደል እንዴ መምህር ጋር አንድ ረቢ ጋር በሽተኛ ይወሰዳሉ የቤት ቁጥር አልተሳሳተም ወይ መምህሩ ሐኪምም ነው እግዚአብሔር ይመስገን መምህሩ ሐኪም ነው በትምርቱ ይመረምራችኋል ባዳኝነቱ ይፈውሳችኋል ከህዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጅን ወደ አንተ አምጥቻለሁ የሚጮህ አይደለም የሚያጓራ አይደለም ዝም የሚል ጋግርት ስለዚህ ዛሬም ዝም የሚል ድንጋይ የሆነ ዲዳ መንፈስ ነው ከነች ለእግዚአብሔር እንዳትጸልዩ የሚያደርግ
ለወዳጆቻችሁ እንዳትናገሩ የሚያደርግ ለቤተሰቦቻችሁ እንዳትናገሩ የሚያደርግ ስለናንተ ለሚያስቡ አገልጋዮች እንዳትናገሩ የሚያደርግ የዲዳ መንፈስ ነው መገሰጽ አለበት ምራቅ አለበት ለምን እግዚአብሔር ያላሸከማችሁን ሸክም ተሸክማችሁ ትኖራላችሁ አንዳንድ መልሶቻችሁ ያሉት ከሰማይ አይደለም ከቤተ ክርስቲያን ነው አንዳንድ መልሶቻችሁ ያሉት ከሰማይ አይደለም ከቤተ ክርስቲያን ነው ከወዳጆቻችሁ ጋር ያሉት እግዚአብሔር ያስበን ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ በያዘውም ስፍራ ሁሉ ይጥለዋል አረፋም ይደፍቀዋል ጥርሱንም ያፋጫል ይደርቃልም እንዲያወጡለት ለደቀ መዛሙርቱ ነገርኳቸው አልቻሉም ማለ እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከናንተ ጋር እኖራለሁ እስከ መቼ ስታገሳችኋለሁ ወደ እኔ አምጥታላችሁ ወደ ደቀ መዛሙርቱ አመጡት አልቻሉም ወደ እሱ የመጣውን ግን አልቻልኩም ብሎ አይመለሰም ወደ ማንም ሪፈራ ይጽፍላችሁ የመጨረሻው መፍትሄ እሱ ነው የመጨረሻው አቂም እሱ ነው የመጨረሻው ይግባኝ ሰሚ እሱ ነው ክብር ለስሙ ይሁን አሜን ወደ እኔ አምጡት ዛሬም ጉዳዮቻችንን ወደ እሱ እናምጣቸው የእሱን አቅም የሚፈታተን ችግር ባለም ላይ የለም ወገኖቼ የክርስቶስን ክንድ የሚፈታተን ችግር ባለም ላይ የለም ችግሬ ከጌታዬ አቅም በላይ ስላልሆነ እግዚአብሔር ይመስገን እንዲኑ ልትሉ የሚገባው ጥያቄ ከጌታዬ መፍትሄ ሰጪነት በላይ ስላልሆነ እግዚአብሔር ይመስገን እንዴት ደስ ይላል ወደ እኔ አምጡት እርሱንም ባየው ጊዜ ያ መንፈስ ወዲያው አንፈራገጠ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው እሱም ከህፃንነቱ ጀምሮ ነው ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው ቢቻልህ ግን እዘንልኝ እርዳኝም አለው ያለማመን ቋንቋ አለው አይደለ ቢቻልህ እርሱም ኢየሱስም ቢቻልህ ትላለ ለሚያምን ሁሉ ይቻላል ጉዳዩ ያለው ነው ያለመቻል ጋር አይደለም ያንተ አለማመን ጋር ነው ቋጠሮ ያለው እኔ አለመቻል ጋር አይደለም አንተ አለማመንህ ጋር ነው ቢቻልህ ትላለ እኔማ እችላለሁ አይደለም ያለው ለሚያምን ሁሉ ይቻላል ለሚያምን ሁሉ ይቻላል ወዲያውም የብላቴናው አባት ጮሆ አምናለሁ አለማመንን እርዳው አለ አምናለሁ ደግሞ ማላምንም እኮ ነው ታገርማችሁ አዎ ሁኔታውንም ስታዩት ከደቀ መዛሙርቱ ነጥሎ እሱ ጋር ማምጣቱ ራሱ መምህር ሆይ ፈውስልኝ እምነት ነው ቢቻለ ደግሞ ይላል መመለሱ አይደለ አለማመን ነው ማመንና አለማመን በፈረቃ ይሰሩበት ነበር በዚህ ሰውዬ ላይ ማመንና አለማመን በፈረቃ ይሰሩበታል ባፉ አምናለሁ አለና በታማኝነት ልቡን ሲያዳምጠው ልጄ እውነት ይድን ይሆን ይያለ ነው ያለው አለማመን ይርዳው ባክ እንዳምን ይርዳኝ እኮ ነው እንዳምን እንድደላደልብህ እፎ እንድልብህ ነገሬን ሁሉ እንድጥልብህ ይርዳኝ በእውነት እግዚአብሔር ይርዳን አሜን የምንሻቸው ነገሮች ቢሆኑም እንኳን ከከፈልንላቸው ዋጋ በላይ አይደሉም ያሳዝኑስ ከከፈልነው ጭንቀት ከከፈልነው ሀዘን ከከፈልነው ትካዜ በላይ አይደሉም አይክሱትም ያለን እንኳን ስለዚህ የሚያስፈልገን ነገር ትልቁ ወጀቡ መገሰጹ ነው አለማመን መራቁ ነው ፈወሰለት አንተ ዲዳ ደንቆሮ መንፈስ ውጣ አለው ዳነ ያሰው ወገኖቼ ለእምነት የሚረዳን ስለእምነት መጸለይ ነው ስለዚህ ጌታ ሆይ እንዳምን እርዳኝ የእምነት ጉልበትን ጨምርልኝ ህይወቴን በእምነት ለውጠው ብለን መጸለይ አለብን ወገኖቼ ባታምኑ ፀሐይ ይወጣል
باتامنو غن ماتاغينيت بركات الله كلامناچو ماتتقبل سي اغزابير ستوت الله باتامنو نفاسي نفسال باتامنو تنورالاچو ادمي يسطال سو اغزابير سفر سلوهنا كلامنن غن ماننقبلاچو بزو تسفاوچ بزو دستاوچ يالو سلازي يغودلن نغر مندنو ጎደለኝ ምን ነው ነገር አለም ይጎደለን ይጎደለን አለማመን ነው ካላመን ሁሉ ቢኖረንም እንደሌለንም ይስማን ካላመን ሁሉ ቢኖረንም እንደሌለንም ይስማን ካመን ሁሉ ባይኖረንም ሁሉ እንዳለን ነው ይስማን ለብዙዎች እምነት የቀን ቅዠት መስሏቸዋል እምነት ግን بزمنات طببو يالارج حيلو يالدكمنو راساچن لمغزات منات ياسفلغنا تصفا لمادرج منات ياسفلغنا عالمن لماشنف منات ياسفلغنا بزمنو لا تصينو لمامطات منات ياسفلغنا امنات يچبطنون يا عالم السيت كنتو نو ايال ያልጨበጥነውን እንድንናፈቅ ያደርገናል ከሚታየው እየተለየን ወደማይታየው የምንወጣበት ሰረገላ እምነት ነው የኤልያስ ሰረገላ እምነት ነው ስለዚህ ወገኖቼ የራቀውን ለማቅረብ ብቻ አይደለም እምነት የቀረበውንም ለመናቅ እምነት ያስፈልጋል ጤንነትም በሽታ ሁለቱም ከንቱ ናቸው ጌታ ግን ከንቱ አይደለም ይሄን በእምነት ነው እናስተውለው በእምነትም እናስተውለው ስለዚህ ከፍ ባለው ነገር በማዕረጋችን ላይ ተከብረን እንድንኖር እምነት ያስፈልገናል ከፍ ባለው ነገር በማዕረጋችን ላይ ተከብረን እንድንኖር እምነት ያስፈልገናል ለእምነት እንዲረዳን ቃሉ የቅዱሳንን ታሪክ መስማት ምስክርነቶችን ማዳመጥ መጸለይ እጅግ ወሳኝ ነው እግዚአብሔር ይባርካችሁ ሳምንት እንቀጥለዋለን ክብሩ ለአምላካችን ለእግዚአብሔር ይሁን አሜን